ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ምስሉ ላይ እንደምታዩት ሁለት አይነት ቆንጆ ሆነ ለጾም ወቅት አማራጭ እንደ አማራጭ የምንጠቀመው ሁለት አይነት ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ እንሂድ። ወደ አሰራሩም ስንገባ የሚያስፈልጉን ግብዓቶች መሽሩም ወይም እንጉዳይ ይዤ መጥቻለሁ። እዚህ ጋር እንደምታዩት ፎሶሊያ አለኝ፣ አጥቤ አድርጌ ቁጭ አድርጌዋለሁ። ሌላ ስፒናች ወይንም ቆስጣ ያስፈልገናል። በእነዚህ ግብዓቶች ቆንጆ የሆነ ጤናማ ለሰውነታችን ራሱ ክብደት ለመቆጣጠር የሚጠቅመንን የምግብ አይነት ነው። ያሁን እንደምታዩት ጫፍጫፉን እየቀነጠስኩት ነው። የመቁረጥም ትችላላችሁ ከፈለጋችሁ። እንደዚህም አጥቤን ያስቀመጥኩት አድርቄ እና ጫፍጫፉ እንደዚህ አድርጌ አወጣዋለሁ ማለት ነው። እንደዚህ አድርጌ ሁሉንም ፎሶሊያ ጨርሻለሁ። በመቀጠል ዘይት መጥበሻ ላይ አረጋለሁ። መጋሉን አይና ዘይቱን በትንሽ ዘይት ፎሶሊያን ጨምሬ እጠብሳለሁ ማለት ነው። ተመልካቾቼ ሁሉንም ጨምሬ ዘይቱን አደበላልቅ ያለው ከዛም በእንደዚህ አይነት ክዳን ከድኜ ትንሽዬ አበስሏለሁ ዘግቼ ማለት ነው። ከዛም እንደዚህ ያገለባበጥኩ በደንብ አበስሏለሁ። አጠገቡ ቃሪያ ከትፌ ያስቀምጫለሁ፣ ቀይ ሽንኩርት ከትፌ ያስቀምጫለሁ። ቀይ ሽንኩርት ካናቱ ላይ ነው የሚጨምረው። ይኸው ቀይ ሽንኩርቴን ሽሪምሪ ከትፌዋለሁ። ከዛም ከአናቱ ላይ የምጨምረው እንዲጠቁር ወይንም ቶሎ እንዲበስል ስላልፈለግኩኝ ከፎሶሊያው መጨረሻ ላይ ነው ያው እንዳልኳችሁ የምጨምረው።
ከዛም ጨው እንጨምራለን። እነዚህ ትናንሽ ቲማቲሞች አሉኝ ሳልቆርጥ ነው የምጨምራቸው ከላይ እንደዚህ። አሁን የበሰለልን ፎሶሊያ ሽንኩርቱን በስሏል። ከላይ ደግሞ ትንሽዬ በእንፋሎቱ አብስሏለሁ ቲማቲሙን። ያው ተመልካቾቼ እንግዲህ ቆንዶ በርበሬ ጨምሬያለሁ፣ ጨው ጨምሬያለሁ፣ ትንሽ የኮረሪማ ጨምሬያለሁ ጣዕሙን ቆንጆ እንዲያደርግልን። ከዛም ቃሪያን ጨምሬያለሁ። ትንሽ የገልበጥ ገልበጥ አድርጌ እናጥፈዋለን ማለት ነው ጋዛችንን። ተመልካቾቼ የፎሶሊያውን ጥብስ ጨርሻለሁ ማለት ነው። ወደ ሁለተኛው አሰራር ሲሄድ ሁለተኛው አሰራር ላይ መሽሩም አዘጋጅቻለሁ። መሽሩሙን በደንብ አድርጌ አጥቤ ውስጡን በሶፍት አድርቄዋለሁ። ስፒናቹንም ወይንም ቆስጣውን እሱንም እንደዛው አጥቤ ውሃውን አድርቄ ነው ያመጣሁት ወደዚህ። ከዛ መጥበሻዬ ላይ ዘይት አደርጋለሁ። ዘይቴ እስከሚግልልኝ ደግሞ ነጭ ሽንኩርት አለኝ። ነጭ ሽንኩርቴን እንደዚህ ጨፍለቅ ጨፍለቅ አድርጌ አብሬ ጠብሰዋለሁ ማለት ነው። ያው ነጭ ሽንኩርቴን ጨምሬያለሁ። በነጭ ሽንኩርት ነው የምጠብሰው። ከዛ ትንሽዬ ባሮ ሽንኩርት አለኝ። ባሮን እንደዛ አብሬ ከነጭ ሽንኩርቱ ጋር ጨምሬያለሁ። ከዛም ትንሽ ጠበስ ሲልልኝ ስፒናቹን አጥቤ ያስቀመጥኩትን እሱን ጨምርና አብሬ በደንብ አድርጌ ጠብሰዋለሁ። ነጭ ሽንኩርቱ ብዙ መጠበስ የለበትም እንዳር ጣዕሙን ከስፒናቹ ጋር አብረን እንዲያመጣው የነጭ ሽንኩርቱን ጣዕም ከስፒናቹ ጋር ብንጠብሰው ልዩ ጣዕም ይኖረዋል። ጨው ጨምራለሁ፣ ቁንዶ በርበሬ ጨምራለሁ፣ ኮረሪማ ትንሽዬ ጨምርና አብሬ እንደዚህ በደንብ አድርጌ ለውሰዋለሁ። አደባልቄ በደንብ ጠብሰዋለሁ ማለት ነው። ስፒናቹን ጨርሻለሁ። እንደምታዩት በብዛት የነበረው ስፒናች እንደዚህ በስሎ በጣም ትንሽ ሆኗል። ከዛም መጥበሻዬን ሌላ ዘይት አድርግና ብዛት የለብንም ትንሽ በመጠኑ ነው የተጠቀምኩት የወይራ ዘይት ነው። ከዛም ትንሽ የጋል ሲልልን ያስቀመጥኩትን ጨው ከስር ነሰንሳለሁ። እዚህ አጥቤ ያስቀመጥኩትን እንጉዳይ እሱን ከላይ አድርገዋለሁ ማለት ነው። በደንብ ትንሽ ጠበስ ጠበስ እንዲልልኝ በአፉ ደፍተን እንጠብሰዋለን። ምክንያቱም ከስር ያለውን ከላይ ስለምንሞላበት ሁለተኛ ላለመገልበጥ መጀመሪያ በአፉ ያለውን ደፍተን እንደዚህ ትንሽ ብቻ ጠበስ እናደርገዋለን። በደንብ መብሰል የለበትም ትንሽ ነው ለብ ለብ የምናደርገው።
በአብዛኛው በእኛ ሀገር መሽሩም ወይም እንጉዳይ መብላት አልለመድንም፣ ግን በጣም ብዙ ጥቅም ያለው ነው። በጣም የሚጠም ነው። አሰራሩን ቆንጆ አድርገን ከሰራ ነው በተለያየ ነገር መሽሩም በሩዝ ይሰራል። መሽሩም በተለያየ ነገሮች ከእርጎ ጋር፣ ከዌቭ ክሬም ጋር፣ ከተለያዩ ነገሮች ጋር ቆንጆ ሆኖ ይሰራል እና በእንደሱ አይነት መልኩ እየተመገብን ጤናችንን ክብደታችንን መቆጣጠር እንችላለን ማለት ነው። ከላይም ቁንዶ በርበሬ ትንሽ እነሰንሳለሁ፣ ጨው ትንሽ እነሰንሳለሁ፣ ከዛም እገለብጠዋለሁ ማለት ነው። ያው ሁሉንም እንደዚህ አድርጌ ገለብጠዋለሁ። ከዛም ትንሽ ጠበስ ጠበስ ሲልልኝ ቅድም ከሰራሁት ቆስጣ ከሱ ሞላዋለሁ ማለት ነው። ከላይ ከላይ እንደዚህ አድርጌ ሞላዋለሁ። ያው እንደምታዩት ሁለቱም ያው የበሰለ ነው። ከላይ ስፒናቹን እናደርጋለን፣ ሁሉም ላይ ሞሏለን። ከሽንኩርቱም ከሁሉም እያደበላለቀን ይኸው ሁሉንም እንደዚህ ሞልቻለሁ። ትንሽ ጠበስ አረገውና እንግዲህ ይበቋል ማለት ነው። ይሄን ይመስላል። የጾም ወቅት ካልሆነ ከላይ ደግሞ ችዝ መነስነስ እንችላለን እንደ አማራጭ ከፈለጋችሁ፣ ግን እንደዚህ ይጥማል ማለት ነው። ለጾም ወቅትም አማራጭ እንደ አማራጭ ይሆናል። በጣም የሚጥም ነው። ይኸው እንደምታዩት ሁሉንም ሞልቸዋለሁ። እንግዲህ ተመልካቾቼ የዛሬ ቆንጆ የሆነ ሁለት አይነት የምግብ ዝግጅት ይዤ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ደግሞ ኮመንት፣ ላይክ፣ ሼር በማድረግ አዲስ ለምትመጡ ቤተሰቦቼ ደግሞ ሁልጊዜ የምሰራው ቪዲዮ ወደ እናንተ እንዲደርስ የደውሏን ምልክት በመጫን ቤተሰብ ይሆኑ እላለሁ። እንግዲህ ይህን ይመስላል የዛሬ ቪዲዮ የፎሶሊያ ጥብስና የመሽሩም ወይም የእንጉዳይ በስፒናች በቆስጣ እንደዚህ አድርጌ ቆንጆ አድርጌ ሰርቻለሁ ማለት ነው። ትወዱታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።